ሰላም ጤና ይስጥልኝ ተመልካቾቼ እንደምሰነበታችሁ መሳየኔ ዛሬም በሌላ ስራ መጥቻለሁ ዛሬ ደግሞ እዚህ ላይ መታዩትን ቆንጆ የጾም በየአይነቱ ሰርቼ ላሳያችሁ ነው እንግዲህ እንደምታዩት ያምራል ጣም ቆንጆ ነው ከዘጋጀዋቸው የዱባ ቀይ ወጥ ሰርቼ አሳያችኋለሁ ቀይ ስር የተጠበሰ ቀይ ስር ጥቅል እነዚህን ይሄው እንደምታዩት ያምራል በጣም እንግዲህ እንዳይበዛባችሁ የተወሰኑትን ሰርቼ አሳያችኋለሁ ሌሎችን ደግሞ እንዲሁ እየሰራን የሰራዋቸውም ናቸው አብረን እንቆያለን አሁን ወደ ዱባው እንሄዳለን ዱባ ቀይ ወጥ ለማዘጋጀት እዚህ ላይ ዱባ አቅርቤያለሁ ይሄን ዱባ በሚፈልገው መጠን ለመላጥ እንዲመቸኝ ቆራርጠዋለሁ እንደዚህ ሰነጣጥቀውና ይሄው በዚህ መልኩ ሰነጣጥቀው መጥቻለሁ አሁን እልጠዋለሁ እያንዳንዱን ከላይ ያለው እንደዚህ ካነሳን በኋላ ፍሬው ያለበትን የፍሬውን ውስጡን ማለት ነው ሆዱን እንደዚህ እንልጠዋለን የሚነሳውን እናነሳለታለን ሌሎችንም እንደዚህ ሁሉንም ልጭ ይጀመደሳለሁ ማለት ነው አብራችሁን ቆዩ ይሄው በዚህ መልኩ ልጭ አጥቤ አምጥቻለሁ ከዚህ በኋላ በሚፈልገው መጠን አነሳነስ ማድርጌ እናንተ እንደምትፈልጉት አከታተፉ እንደፍላጎታችሁ ነው ከታተፌ አጥባለሁ ይሄው በዚህ መጠን ነው የከተፍኩት አሁን ወደዚህ ወደ ማጥለያው ላይ አድርጌ ውሃ መጀመሪያም እንደላጥኩት አጥቤዋለሁ ፈሰስ ፈሰስ አድርጌ አጥቤ እዛው ላይ እንዲጠፈጠፍ አድርጌዋለሁ ከዛ ሽንኩርቴን አበስላለሁ ማለት ነው እዚህ ላይ ሽንኩርት ቀይ ሽንኩርት አቅርቤያለሁ እንደቀቀለ ተከተፈ ይሄኛው ይሄው በስሏል እንግዲህ ቁጣቁላልጭ በስሏል በዚህ ላይ ዘይት አደርግበታለሁ በደንብ ሽንኩርቱ ከበሰለ በኋላ ዘይት እናደርግበታለን ማለት ነው ይሄው ዘይቱን እንግዲህ መፈልገውን ያክል አደርጋለሁ ያው እንደ ፍላጎት ነው ብዙ ባይበዛ መልካም ነው ዘይቱን ካደረኩ በኋላ በዘይቱ ትንሽ ጠበስጠበስ አደርገውና ሽንኩርት አደርግበታለሁ ይሄው ተጠብሷል እንግዲህ በዘይቱ ነጭ ሽንኩርት ነው ይሄ ደቀቀው የተፈጨ ነጭ ሽንኩርት ይሄንም ልክ እንደዚሁ እስከሚቆላልልን እናቆየዋለን ከዚህ በኋላ በርበሬ ጨምራለሁ ሽንኩርቱ በደንብ ነው የበሰለው መጀመሪያም በስሏል ከዛ በዘይት ተጠብሷል በዚህ ላይ በርበሬ እንመፈልገው ያክል በርበሬ ለዱባ በርበሬው በዛ ሲል ቆንጆ ነው በርበሬን ያው እንደ ተመጋቢው ነው ብዙ በርበሬ መጠቀም የማይፈልግ አነስ ማድረግ ይቻላል ነገር ግን ለዱባ በርበሬው በዛ ሲል ነው ቆንጆ የሚሆነው ወጡ የሚጥመው በዚህ መልኩ ይሄው እንግዲህ ቁሌቱ እንደዚህ ነው በርበሬው እየበሰለ ነው ቅመም ነው ይሄ የማቆላለያ ቅመም ያው በቤት ያዘጋጀው ነው ካሁን በፊት ቪዲዮ ሰርቻለሁ እሱን እዩት የተለያዩ ቅመሞች ያዘጋጀውበት ቪዲዮ ላይ ይሄ የማቁላያ ነው አብሮ ከቁሌቱ ጋር እንደዚህ አቁላለዋለሁ ማለት ነው ይሄው እንግዲህ በደንብ እየበሰለ ነው በስሏል ጥቅልል ያለ ነው እንደዚህ ከድስቱ ጋር ራሱ ስታማስሉት እንደዚህ ለቀቅለቀቅ ካለ እየበሰለ ነው ማለት ነው ከለሩም ያምራል እንግዲህ በርበሬ በዛ ሲል ወዳለሁና አሁን ዱባውን አደርገዋለሁ ዱባው በዚህ መንገድ እንግዲህ እንደዚህ የበሰለ ዱባው ከበሰለ በኋላ ደግሞ እንገናኛለን ገልበጥ ገልበጥ ያደረግን እንዳይዝብን ያማሰን የበርበሬው በዛ ያለ ነው ነው በደንብ የበሰለ ነው ዱባውም በስሏል የበሰለ ሄዷል ከዚህ በኋላ ውሃ አደርግበታለሁ ከልሰዋለሁ ማለት ነው መፈልገውን ያክል ውሃ አድርጌያለሁ ያው ካነሰውም ያየው ጨምርበታለሁ ነገር ግን ወፈር ሲል ቆንጆ ነው እንደዚህ ወጥ ወፈር ያለ ወጥ በነገራችን ላይ ወጡ ይበረክታል ቀጭን ሲሆን ግን በየቅጣጫው ይሄደ የሮጠ ወጡ ማይበረክትም ስንበላውም ጣሙን አናውቀውም ልክ እንደዚህ ወፈር እንዳለ ቁጭ ያለ ወጥ ግን ጣሙም ቆንጆ ነው ትንሽ ይበቃል አንድ ማንኪያ አንድ ጭልፋ ጨው ነው ጨው እያስተካከልኩ ነው ያው መጨረሻ ላይ ነው ጨው የምጨምረው ብዙ ጊዜ እንደምላችሁ ጨው መጨረሻ ላይ ስጨርስ ነው ከዚህ በኋላ ሳቴን አጠፋፋለሁ ከተንተከተከ በኋላ ይሄው እንደምታዩት በጣም ነው የሚያምረው ዱባ ቀዝቀዝ ብሎ ነው የሚበላው እንግዲህ ከቀዘቀዘ በኋላ ሲቀዘቅዝ ነው ቆንጆ አቀራርበዋለሁ ሌሎችን እንሰራለን እዚህ ላይ ጥቅል አቅርቤያለሁ የተከተፈ ጥቅል ካሮት የተላጠ ቀይ ስር የተላጠ አቅርቤያለሁ አሁን ካሮቱን በካሮት መፈቅፈቂያ በዚህ ነው የምፈቀፍቀው ልክ በጥቅሉ
ልክ እንደ ጥቅሉ መጠን እንዲሆንልኝ ረዘም ብሎ እንዲወጣ አድርጌ ነው እየፈቀፈኩት ያለሁት። ይሄው በዚህ መልኩ ጥቅሉንም እንደዚህ ቀጠና አድርጌ ነው የከተፍኩት ተመሳሳይ ቅርጽ እንዲኖረው ማለት ነው። እንደዚህ ሳዘጋጅ ይሄን አንድ ላይ ጥቅልና ካሮት ነው አንድ ላይ የምሰራው። በዛ ያለ ሳዘጋጅ በኦቨን ነው ኦቨን ውስጥ አስገባዋለሁ አንድ ላይ። አሁን ይሄን በኤር ፍራየር ለተወሰነ ደቂቃ አቆየዋለሁ ማለት ነው። ኦቨን ውስጥም ስናደርገው ቆንጆ ነው፣ ስንሰራው ውሃ አይኖረውም፣ ጣዕሙም ቆንጆ ነው። የሆነ ጥብስ ያለ ጥብስ ነው የሚሆነው እና ኦቨን ውስጥ ለ15 ለ20 ደቂቃ ቆይቶ ማውጣት ጥሩ ነው። በዚህ በኤር ፍራየር ሲሆን ደግሞ ይፈጥናል። በ10 ደቂቃ ኦቨን ያው እስከሚሞቅ ድረስ ከሞቀ በኋላ የሚለው ስላለ 15 ደቂቃም ላይ በቃው ይችላል። 20 ደቂቃ 25 ደቂቃ ብናቆየው እያየን ግን እንዳይ ብዙ እንዳያርብን ያን ጠምዘዝ እስከሚል ድረስ። እንግዲህ አማርኛ የጠምዘዝ ማለት ሲወጣ ታዩታላችሁ እንግዲህ ምን ማለት እንደሆነ። እንደዚህ አድርጌ አስገባዋለሁ። ይሄ ከወጣ በኋላ ነው የምሰራው፣ ስሰራው አሳያችኋለሁ። ይሄው ልክ እንደዚህ አሁን ይሄ ብዙም የበሰለ አይደለም፣ ግን የመብሰል ነገር የጀመረው ነው። እንደዚህ ሲሆን ቆንጆ ነው። እዚህ ላይ ሽንኩርትና ዘይቴን አድርጌ አቁላላለሁ ማለት ነው። ሽንኩርቱ ከተቁላላው በኋላ ይሄኛውን የከተፍኩትን ጥቅልና ካሮት ልክ ይሄ ሽንኩርቱን የከተፍኩት በጥቅሉና በካሮቱ መጠን ነው። ልክ እንደዛው አንድ አይነት ቅርጽ እንዲኖረው አድርጌ ነው የከተፍኩት። ሽንኩርቱ በሰል ሲልልን ያኛውን እናስገባለን ማለት ነው፣ ካሮቱና ጥቅሉን። ቆንጆ ነው፣ ይጥማል በጣም። ከተለያየ ነገር ጋር ከሩዝ ጋር ስትመገቡት ቆንጆ ነው፣ በዳቦ ስትመገቡት ቆንጆ ነው። ሽንኩርቱ ስለበሰለ ሽንኩርት ነው እያደረግኩ ያለሁት። ይህን ትንሽ አቁላላው እና ጨምረዋለሁ። ነጭ ሽንኩርቱ ብዙም ባይበስል ከጥቅሉ እና ከካሮቱ ጋር አንድ ላይ ይበስላል። ያው እንደዚህ እንዲሆን ኦቨን ውስጥም ስታስገቡ ልክ በዚህ አይነት ሲሆን አውጡት። እንዳልኳችሁ እኔ በዛ ያለ ሳዘጋጅ ኦቨን ውስጥ ነው የማደርገው። እንደዚህ ጥብስ ስናደርገው ቆንጆ ነው የሚጠበሰው። ቀይ ስሩንም በዛው መጠን ፈቅፍቄዋለሁ፣ በካሮት መፈቅፈቂያው እንደዚሁን ልክ እንደ ካሮቱ እና እንደ ጥቅሉ በኤር ፍራየር ለ10 ደቂቃ ቆየዋለሁ። ለ5 ደቂቃ አድርግና አገላብጠዋለሁ። ከዛ በኋላ ለ5 ደቂቃ አጠቃላይ ለ10 ደቂቃ ቆይቼ አወጣዋለሁ ማለት ነው። ይሄው እንደምታዩት ጥቅሉና ካሮቱ ጥብስ ነው የሚለው፣ ውሃ የሚባል ነገር የለውም። ቆንጆ ነው፣ ሞክሩት፣ ትወዱታላችሁ። ይሄው በስሏል፣ እንግዲህ ይበቃዋል። ከዚህ በኋላ ቃሪያ ጨምሬ አወጣዋለሁ። ይህን ካወጣው በኋላ ወደ ቀይ ስራችን ደግሞ እንሄዳለን ማለት ነው። ለአይን የሚያምራል፣ ጣዕሙም ቆንጆ ነው ከብዙ ነገር ጋር። ይሄ ይበቃዋል እንግዲህ ከድኛ ወርደዋለሁ። ከዛ ወደ ቀይ ስሩ ስራ እንሄዳለን። ቀይ ስሩ ከጨረስኩ በኋላ ይሄው እንደዚህ ሆኖ ወጥቷል። እንደምታዩት ብዙም አልበሰለ ግን ቆንጆ ነው። ስራን ያፈጥናል፣ ስራችን በጣም ነው የሚያቀልልን። ጣዕሙም ደግሞ ቆንጆ ነው እንደዚህ ብሎ ሲሰራ ጥሩ ጣዕም ነው ያለው። አሁን የዚህኛውን ሽንኩርት አቁላላለሁ። ቀይ ሽንኩርት ልክ በዛው መጠን እንደዛኛው ሽንኩርቱ የቀነስኩት ሽንኩርት አለ አንድ ላይ ነው የከተፍኩት። ይህኛውን አበስልና ሽንኩርቱ ሲበስልልኝ ነጭ ሽንኩርት አድርጌ ዘይት ነው ያደረግኩበት። አብስዬ መለሳለሁ። ይሄ ከበሰለ በኋላ ሌሎችን እየጨማመርን አብረን እንቆያለን ማለት ነው። ነጭ ሽንኩርት ነው፣ ቀይ ሽንኩርቱ ስለበሰለልኝ ነጭ ሽንኩርት አደረግኩበት። ያው ቅደም ተከተሉን ሁል ጊዜም እንደምላችሁ እንደ ፍላጎት ነው። እናንተ እንደፈለጋችሁ ቅደም ተከተሉን ማስተካከል ይቻላል። አሁን ቀይ ስሩን አድርገዋለሁ። ነጭ ሽንኩርቱ ባይበስልም አብሮ ከቀይ ስሩ ጋር ገልበጥ ገልበጥ አደርግና ይኸው ቀይ ስሩ የበሰለ ነው። ትንሽ ነው የሚበቃው፣ ከዚህ በኋላ ትንሽ ነው የሚበቃው። ብዙ ዘይትም አያስፈልገውም። የሰራሁት አሁን ካሮቱን
ጥቅሉም እንዳያችሁት ይሄኛውም እንዳያችሁት በዘይት የተጠበሰ አይደለም ብዙ ዘይት አይደለም ያስገባውበት ስለዚህ ጤናማ አሰራር ነው ይሄው በስሏል ጠበስ ጠበስ ማድረግ ነው ይሄው እንደምታዩት ምንም ውሃ ያመጣው ነገር የለም ከዚህ በኋላ ጨውን አስተካክዬ ይሄንም አወርደዋለሁ ሌሎች ቅመማ ቅመሞች መጨመር ከፈለጋችሁ መጨመር ትችላላችሁ እንደ ነጭ ሽንኩርት ስላለው ምንም ነገር መጨመር አልፈለኩም ዱባውን ሰሰራው ቅመም ስላለው ዱባው ይበቃል እሱ ሌሎችን እንዲሁ በነጭ ሽንኩርት ባለው ነገር በራሱ እኔ ፈለኩት እንደዛ ነው ከዚህ በኋላ እንግዲህ ይሄን ጨርሻለሁ እንጀራ ልጋግር ነው ያው ካሁን በፊት ያሳየኋችሁ የቀይ ጤፍ እንጀራ ጋግሬ ነበር የዛ አይነት እንጀራ ነው ዛሬ የምጋግረው የፈለኩት እንደዛ ነው ቀይ ጤፍ እንጀራ ያጋይ ጤፍ እንጀራ እንጀራ ይወጣና አቀራርቤ ይሄው የሚያምር እንጀራ ቪዲዮ አለኝ የሰራሁት እሱን እዩት እንደዚህ አቀራርቤው አለው ምሳችን ልንበላ ነው እኛ እንግዲህ ሁላችሁም እየሰራችሁ ሞክሩ ዱባ ወጣችንም ይሄው ቀርቧል ቅዝቅዝ ብሎ ቆንጆ ዱባ ወጥ ነው ይሄው እንደምታዩት ቅባት አልበዛበት ቆንጆ ነው ሌሎቹም እንደዚህ ለቃሪያም እነዚህንም ወደፊት እየሰራው ሳያያችኋለሁ ካሁን በፊትም ብዙዎቹን እየሰራዋቸው ናቸው በዚህ መልኩ አቀራርቤዋለሁ እንግዲህ እንደምትወዱት ተስፋ አደርጋለሁ ቆንጆ የጾም አማራጭ ነው ቆንጆ የጾም በየአይነቱ ነው እንግዲህ የሚቀጥሉትን ጊዜያቶችም እንደዚሁ እየሰራን አብረን እንቆያለን ማለት ነው ስራዬን ለምታዩልኝ ለምታበረታቱኝ ላይክ ኮሜንት ሼር ያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ አሁን ምን ስራ ከወደዳችሁ ላይክ ማድረጋችሁን አትርሱ ይሄው ይሄን ይመስላል እንብላ እንዴት እንደሚያምር ለአይን ራሱ በጣም ነው የሚያምረው እንግዲህኛ የበላን ነው አርሂቡ ብለናል እንብላ የዛሬው ስራ ይሄን ይመስላል ሀገራችን ኢትዮጵያን ሰላም ያድርግልን ህዝባችን ይጠብቅልን እኛንም በእያለንበት ቦታ በእያለንበት ሁሉ የእግዚአብሔር ጥበቃ አይለየን በሌላ ስራ እስከምንገናኝ ድረስ የዛሬው ስራ ይሄን ይመስላል ከወደዳችሁት ላይክ ማድረጋችሁን አትርሱ ሰላም ሁኑልኝ መልካም ጊዜ በእያላችሁበት ይሁንላችሁ ባይ